ሆኛ ቃሉ ሄጅ ሄጅ 3 4ኛው ኖሬ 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 አንድ 4ኛው ሲቀረኝ እንደዚህ አይነት ፕሮብሌም ገጥሞኝ ያ ቃል ግን እንዴት እንዳለፍኩት ላሳያችሁ ነው። ስለዚህ ይሄ ሰው እንደዚህ ካለፈ ለኛም ሄደን ሄደን ኖረን ኖረን እንኳን አላረገውም ብለን አስበን ማናቀውን ነገር አርገን ብንገኝ መሰቀል ላይ ያለብን ነው። በቃ እኔ ባልድነው ማለት ነው ያለብን ነው። እኔም ብሎ ደግሞ ቤተክርስቲያን ሄጅ እኔም ብሎ ደግሞ እጃንስቶ ዘማሪ አላረገውም ነው ማለት ያለብን። ዳዊት መንገዱን ነው እንግዲህ የሚያሳየን። ይሄ ደግሞ ሪከርድ ተደርጎ ተቀምጧል። የዳዊት ፕሮብሌሙ ብቻ ሳይሆን የተጻፈልን የወጣበትን መንገድ ነው። ክብር ለእግዚአብሔር ይሁን። እንዲህ ነው የወጣሁት ነው የሚለው ዳዊት። ያንን ፕሮብሌም እንደዚህ ነው ፌስ ያደረኩት ብሎ ባለፈው መዝሙር በቀን 51 በጥቃቅኑ የተጻፈችው ለመዘምራን አለቃ ወደ ቤርሳቤህ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር ይላል። ይሄ የደስታ የፍንደቃ መዝሙር ሳይሆን የንስሐ መዝሙሩ ነው ለዳዊት። ግን ይህንንም በእግዚአብሔር ፊት ያቀርበው ነበረ። የሚገርመኝ ነገር የእግዚአብሔር ባሪያዎች የሆኑትን ሁሉ ማንነታቸውን ይዘው እግዚአብሔር ፊት ይቀርቡ ነበር። ይሄ በጣም መኮረጅ ያለበት ነገር ነው። አሁን ሰው ጋር ፕሪቴንድ ልናደርግ እንችላለን። እግዚአብሔር ጋር ግን ምኑ ነው ፕሪቴንድ የሚደረገው? ማያውቀው ነገር የልብና ኩላሊትን የሚመረምር አምላክ ነው። ስለዚህ የሆነውን በፊቱ መሆንን ያስተምሩናል ወይም እንድንኮርጅ ይገፋፉናል። እንደ ዳዊት አይነቶች የእግዚአብሔር ባሪያዎች ማለት ነው። ስለዚህ ባለፈው ሳምንት ያየነው የመታረቅን ይቅርታን የመጠየቅን ደምስስልኝ ደምስስልኝ እንደዚህ ይደጋገማል። ምንድን ነው በቃ ኃጢአት ነው አይደለም እንዴ የሰራው? በቃ እንዴ በአንድ ሴንቴንስ በአንድ ቨርስ አይጨርሰውም እንዴ የምትሉ ካላችሁ ድንገት ካለን ደብዙን ነው የሚያሳየው፣ የጸጸቱን ጥልቀት ነው የሚያሳየው እንጂ ለመደጋገም ምናምን ፈልገው አይደለም። ዝም ብሎ ይሄ እንዲህ ቃላት አፍ ላይ ብቻ እንትን ማድረግ ሳይሆን በጣም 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 ነው ያዘነው ዳዊት። ሰው እግዚአብሔርን ምን ያህል እንደበደለ ሲገባውና የእውነት ጸጸት ውስጥ ሲገኝ የሚገርም እግዚአብሔር ምሕረት ያነሰዋል። እና ይሄ ሰው እንደዛ ነበረ ንስሐ ሲገባ የምንመለከተው። ደምስስልኝ፣ አቤቱ እንደ ቸርነት መጠን ማረኝ ምሕረት ነው የሚጠይቀው። እንደ ምሕረትም ብዛት መተላለፌን ደምስስ። ልክ ይሄ ብላክቦርድ ላይ የተጻፈ ሪከርድ የተደረገ ነገር በዳስተር ሲጠፋ ማለት ነው፣ በቃ በደንብ ሙልጭ ብሎ ሲጠፋ የለም፣ በቃ አይታይም። ምን ነበር የተጻፈው? አይዶን ነው አጠፋዋ እንደሚባለው ወይንም ይሄ ዋይት ቦርድም ላይ ነን ፐርማነንት በሆነ ማርከር ተጠቅመን ስንጽፍ እንቆይና ያንን አጥፍተ ሌላ መጽሐፍ ከፈለግን ወይንም አስተማሪው የዕለቱን ሌሰን ከጨረሰ አጥፍቶ መሄድ ከፈለገ በቃ አጥፍቶ ትሄዷል። ኔክስት ዴይ ጠዋት ብትመጡ ዋይት ቦርዱ ባዶ ነው። እዚህ አሁን ደምስስልኝ ሲል እስከማይታወስ ድረስ ክብር ለእግዚአብሔር ይሁን። በቃ ምንም አሁን እኛንን እንጂ አሁን የምናነበውና የምናስታውሰው ከዳዊት ህይወት እኮ ይሄ ነገር ኮምፕሊትሊ ተፍቆለታል። ክብር ለእግዚአብሔር ይሁን። ተፍቆለት እግዚአብሔር ፍቆለታል። እንደሱ አርግልኝ እያለ ነው እግዚአብሔርን የሚለምነው። በቃ አንተም ጋር ይደምሰስ አይታሰብ፣ እኔም አላስበው። በቃ ልክ አርጎ እንደማያቅ ሰው አርገኝ እኮ እግዚአብሔር ይችላል። ዛሬ የምንመለከተው ክፍል እሱን ነው። ስለዚህ ባለፈው ስለ ሪኮንሲሌሽን ነበር የተመለከትነው። አሁን ደግሞ ስለ ሪስቶሬሽን ነው የምንመለከተው። ማለት ጄኒውን ሪፔንተንስ ወይም እውነተኛ ይቅርታ ጠያቂ ሲታደስ ታዩታላችሁ፣ እዛው አታገኙትም። አሁን የዳዊት የዛሬ ልመናው ዛሬ የምናየው ልመናው ምን መሰላችሁ? ፕሊስ አውጣኝ ከዛ ማጥ ውስጥ ነው። በቃ ዳውን ሆኛለሁ፣ ተሰባብሬ ያለው በጣም ዲፕረስድ ሆኛለሁ፣ በሰራሁት ስራ በጣም ራሴን ኮንኛለሁ፣ አዝኛለሁ፣ አውጣኝና አድሰኝ እንደገና ይላል። ክብር ለእግዚአብሔር ይሁን። እንደ ድሮዬ። የሚገርማችሁ እኔ ክፍል ሳጠና ወደ አንድ ዓመት መዝሙር አልዘመረም ዳዊት። በጣም ዳውን ሆኗል። መዝሙር እንኳን አፌ ውስጥ ክተት እያለ የሚጸልየው አሁን ዛሬ የምናጠናው ክፍል ላይ ነው። አሁን ቀላል ይመስላል፣ ሰው ተነስቶ ሲዘምር ምንም ቀላል አይደለም። እግዚአብሔር ካረዳ እግዚአብሔር መዝሙር አፍ ውስጥ ካልጨመረ በስተቀር እንትን ነው የሚሆነው፣ እንዲሁ የሚንቀዋለል ቃላት ነው የሚሆነው። እና በጣም በጣም ስብርብር ወጥቶ ነበረ። ቁጥር 8 ካስታወሳችሁ ሐሴትንና ደስታን አሰማኝ፣ አሁን የለኝም ማለቱ ነው። እንዲህ ግን አልነበርኩም። ከዛች ቀን ጀምሮ ነው እንደዚህ ሆንኩት። እኔ አውቀዋለሁ። ፕሬዘንስ ሲርቀኝ ይታወቀኝ ነበረ እና እሱን እባክህ ሐሴትና ደስታን አሰማኝ ብሎ የሰበርካቸውም አጥንቶቼ ደስ ይላቸዋል ይላል። ሰይጣን የሰበረኝ ምናምን አይደለም፣ አንተ የሰበርካቸው አጥንቶቼ ነው። እግዚአብሔር ነው እንዲ አጥንቱ ነው የሰበረው። የስ ፊዚካሊ እዚህ ሪብሱ ተሰብረዋል ማለት አይደለም። ይህ የአጥንት ስብራት ፔኑ ምን አይነት እንደሆነ አጥንቱ የተሰበረ ነው። መገኔ እንግዲህ ባይቻንስ አጥንት የተሰብሮ አያውቅም። ወደፊት ከተሰበረ አላውቅም። ግን የአጥንት ስብራት በጣም ከባድ እንደሆነ ሰው ሲናገር ሰምቼ አውቃለሁ።
مكينة دعاء بمنا من أنت تزبر سو تزت هذه من لما سرد سياقة تقوله أي شاك الله ومن ذي سمي شاك الله أنت تزبر كاتشوات أنت وشي سيل إن دي ثاينة ما سبر بيسبر of course زابر نيسبره زابر كسبر إني ميلو نبيونا ثان لكه ستاس دنا قط أني نيا الله بتنوني ثا ستقالتو ندات أنت ما سبر نو بكايدر رسبينا كار أنت ندمو النار كويلو على زابر رنيوش بقولش تابقو ده يتنقدي رنيانو لبارك هون أنت سبر كاتشوات أنت وجهسيل يرنيان وراي هلونم يا وراي ممسلين يلي رنيوش بقسي تابقو أم سابك كلاشوا أندان دبك إنك شكشا سيكاشكاش كافي سيكادم يهون بكا لرنيو ساس شجر مسان كالمي بالنجار اندغروني سانكالون رنيو راسو مالت اندغرون وي يمتاونا ويدمو اتفارغو هي زيغام يبغوغر زيغا تاتفارلا اتفارغو بغامدس روال كذا صوستغري هنا بصوستغر ايبر كارباز اتنو بغا عرفو برنيو كوتترسر هون يولال እንደዛ አይነት ሴንስ ነው የሚሰጠኝ አሁን ዳዊት አንተ ሰነከልከኝ ነው ይለው በቃ ለምን እንደማይሆን ሆኜ ነበር ከረኝነትህ ወጥቼ ነበር እስከዛን ቀን ድረስ የሰጠኸኝ ነበር መጠቀመው የዛን ቀን ግን የገዛጅ የሰጠኝ እሱን ይዤ ልበርና ከረኝነት ቁጥጥሩ ጭ ልወጣ ስል አየህ አየህ አየህና ሰብር ካወጣንት ይሄ ይው ሰው ሲሰብር መነሻ የለም እግዚአብሔር ሲሰብር ግን ራሱ እግዚአብሔር ይጠግነ ሆሴ መጽሐፍ እሱ ሰብሮናልና እሱ ምን ያረጋናል ክብር ለእግዚአብሔር ይሁን ሰብርከኝላ ዳዊት ሰብርከኝ አጥንቴን ሰብርከው ግን ስትምረኝ እና እንደገና ደግሞ አክሴፕት ስታረገኝ እንደገና ያ የራቀኝ አንተ ፕሬዘንስ እንደገና ወደኔ ሲመጣ ደግሞ የሰበርካቸው አጥንቶች እንኳን ደስ ይላቸዋል ከኃጢያቴ ፍትህን መልስ በደሌንም ሁሉ ደምስስልኝ አያችሁ ከላይ ደምስስ ብሎ ቁጥር 1 ቁጥር 9 ደምስስልኝ ብሎ ነው የሚያቆመው ሪኮንሲሊየሽኑ አለቀ ምንድነው ከዚህ በኋላ ጸሎቱ restoration መደምሰስ አንድ ነገር ነው በቃ መርሳት መተው አንድ ነገር ነው ከዛስ እጄን ነግሬን አጣፈየ ቤት ልቀመጥ ነው የሚለው ዳዊት ኖ እግዚአብሔር የማረው ሰው የሚታይበት መልክቶች አሉ restoration የሚባል ነገር አለ እሱንም ፈልጋለሁ ይላል እግዚአብሔርን ሲጠይቀው የምር እንደማርከኝ ማቀው ነው በነዚህ መልክቶች ነው የሚለውና ምናልባት በእኛም ህይወት ውስጥ ጌታንም ከመቀበላችን በፊት በነበርንበት ህይወት ውስጥ የነበርነውን እናቃለን ከዚህ የጌታ ምህረት የጌታ ፍቅር ሲገባን እጃችንን ስንሰጥ እንዲህ አይነት ምህረት አገኝተን ነው እዚህ ህይወት ውስጥ የገባነው እሱንም ህይወት እየኖርን ቆይተን በመካከል ባላሰብነው ሁኔታ ባልተበቀነው ሁኔታ አረጋውአለሁ ብለን ያላሰብነው ለለዋለሁ ብለን ያላሰብነው ነገር ብለን አርገን ሜስ ውስጥ ካገኘን ራሳችንን ዳዊት ከኔ ተማሩ ነው የሚለው እኔ እንዲሆኛ ቃልሁ እንዴት እንደወጣው ግን ላሳያችሁ ብሎ ዲፕ የሆነ ሀዘን የውስጥ ሀዘን ያስፈልጋል አንድ ሰው የምር ጸጸት ያስፈልጋል እንደዚህ ከተጸጸተ በኋላ እግዚአብሔር ጸጸቱን እንደተቀበለ እንዳየለት እንደማረው ደግሞ የሚያስታውቀው እነዚህ ነገሮች ሲታዩ ነው ብሎ restoration እንደነሰኝ ነገራ ቁጥር 10 አቤቱ ንጹህ ልብን ፍጠርልኝ ደምስስልኝ ነበር ጸሎቱ ያንን ከደመሰስክ በኋላ ግን አዲስ አሁን ደግሞ ንጹህ ልብ ምን አርግልኝ ፍጠርልኝ አያችሁ ስለ እግዚአብሔር ያለውን ቴዎሎጂ ታያላችሁ አንተኮ ንጹህ አዲስ መፍጠር ትችላለህ ነው ቢል ክብር ለእግዚአብሔር ይሁን ይሄ መረዳቱ ነው እንደዚህ የሚያጸልየው አሁን ይሄ ንጹህ ልብን ፍጠርልኝ ማለት ዘፍጥረት ምራፋን ቁጥር 1 ላይ ያለው ኤግዛክትሊ እሱ ቃል ነው እግዚአብሔርም ሰማይና ምድርን ፈጠረ የሚለው ቃል ነው እዚህ ጋር ያለው ቃል ያለው ዕውቀት ነው እንዲያ የነጸሎት እንዲጸልይ የሚያደርገው አንተ ያን የፈጠርከ አይደለህም እንዴ ያለ የእግዚአብሔርን ፈጣሪነት ምንም ከሌለበት ይሁን ይያለ የፈጠረ አምላክ ነው የሚያመልከው ዳዊት እና እኔ ነኝ ህይወት ውስጥ ይሄን ማረጋት ይችላል ወይ ይለዋል እግዚአብሔር ንጹህ ልብ መፍጠር አንተ ትችላለህ በቃ ምክንያቱም ከንጹህ ልብ ነው ንጹህ ድርጊት የሚወጣው ንጹህ ነገር ደግሞ የትም የለም ያለው የት ነው አንተ ጋር ነው ያለው ክብር ለእግዚአብሔር ይሁን ይሄን ማድረግ ትችላለህ መደምሰስ አንድ ነገር ነው አዲስ መፍጠር ደግሞ ትችላለህና ባክ ንጹህ ልብን ፍጠርልኝ የቀናውንም መንፈስ በውስጤ አድስ ተሐድሶ ያስፈልገኛል እንዲረሳልኝ ብቻ አይደለም እንዲደመሰስልኝ ብቻ አይደለም ለምን
ليلا يتحدث أديس نقدر دعمه بهوتي ما يتفلد على لبلو بعكس أبير فيتي هنس على تيس عليا. كتراس ران كفيت حتت علي كفيت حتت علي نسيل. أبير يتعلو سو من دمي هون كبا فيتو نجستم روح. በጣም ይገርማችሁ ዳዊት የሚጸልይ አሁን ዛሬ ምን አይሆን ጸሎት ብዙዎቹ ነው ጸልየው በቀደመው ንጉስ በሳኦል ህይወት የሆነው ነገር ለሰን ወስዶ ነው ለልቡ ማለት ነው እግዚአብሔር ሰው ሲንቅ አይቷል ዳዊት እግዚአብሔር ሰው ሲያከብር በራሱ ህይወት አይቷል እግዚአብሔር ሰው ሲንቅ ስላጩ እግዚአብሔር ብድክ ብሎ ደበርከኝ ብሎ እንኳን አይደለም ሰውን ሰይጣንን ድንገት ድንገት ተነስቶ አንተ እንደው ማላማርከኝም ብሎ ፈጠፈጠው አይልም መጽሐፍ ቅዱስ በመከነያት ነው የታለው ሳኦልንም በቃ ሳይ እንደ ምንም በቃ እንደምን አይደለም በመከነያት ነው አለመታዘዝ በህይወቱ ካንዴም ሁለቴ እየተደጋገመ ሲመጣ ናቀው እግዚአብሔር ይሄን ቃል በቃ ለሳሙኤል ጌታ ነግሮታል ሳሙኤል ፍጹም የሚታዘዝ ነብይ ስላልነበረ ሳኦል ማልቀስ ጀመረ እንዴ ሳኦል እኮ ነብይ ያስለቀሰ ሰው አለቀሰ ነብዩ ምን ይሻለኛል ምን እሷ ታታል ሰራ ያልታዘዘው ሳኦል ነው ለምን እንደም ያለቅሰው ሳንዱች ሆና መካከለ ላይ የእግዚአብሔር መልእክተኛ ነው ነብይ ነው ይነግራዋል አይፈጽምም ባለፈው አረፈድክ ብሎ ሳሙኤልን አረፈድክ ብሎ ለካህናት ብቻ የተፈቀደ መስዋዕት አሳረገ ምናምን እሺ አለፈው እግዚአብሔር አሁን ደግሞ መልእክተኛን ፈጽም አጥፋ ሲለው ፈጽም ያጥፍቻለሁ ይለዋል ለሳሙኤል በጎቹ ደግሞ እየጮሁ ነው አለቀሰ ምንድነው የሚሻለኝ እኔ ማካከለ ላይ ሲል እግዚአብሔር መጣ ለብረብ ታለቅሰዋል እኔ ነው እኔ ለናኩት ለምንድነው የምታለቅሰዋለው አላወቀም ሳሙኤል እግዚአብሔር ሳኦልን እንደናቀው አላወቀም ኦ ንቀዋል እንዴው እኔ እኮ የሚቀጥል መስሎኝ ነው አይቀጥልም ሌላ ሰው ተቀበለ ተዘጋጃለው ከዛ ነው ዳዊት የተቀበለው እዚህ ዳዊት ተቀብቶ ሲመጣ የእግዚአብሔር መንፈስ ከሳኦል ላይ ተነስተው ሲርቀው በዳዊት ላይ ደግሞ ሲመጣ ይሄን በህይወቱ አይቷል ስለዚህ እግዚአብሔር ሲጥል ከፊታ አትጣለኝ ሲል ዝም ብሎ አፉ ላይ መጣለትን ቃል አይደለም የሚያወራው እግዚአብሔር የጣለው ሰው ምን እንደሚመስል በመጀመሪያው ንጉስ ስላየ እየዘገነ ነው ይመስለኛል ይሄን ጸሎት እንድንዛ ሰው እንዳታረገኝ የተጣለ ሰው መጨረሻው ጠንቋይ ጠሪ እንደሆነ እንኳን እኔ ራሴ አይቻለሁ እናንተ አንድ ቀን እግዚአብሔር መንፈስ በነቢያት ጉባኤ ውስጥ ተገኝቶ እግዚአብሔር መንፈስ ያረፈበት ሰው መጨረሻው ጠንቋይ ጠሪ ይሆናል ሆነ ነው የሚለው መጽሐፍ ቅዱስ አረ ዳዊት እንዴት ነው የማይዘገን ነው እንደዛ ሰው እንዳታረገ ከፊትህ አትጣለኝ ቅዱስ መንፈስህንም ከኔ ላይ አትውሰድብኝ ሰው ምን ሲወሰድበት ተራ እንደሚሆን ተምሯል ዳዊት እግዚአብሔር መንፈስ መጣበት በሳኦል ላይ ኢምፓወር አደረገው ለሚሽን ማለት ነው ተመልሶ ግን ተወሰደበት ይላል እዚህ እግዚአብሔር ቅዱስ መንፈሱን በሰዎች ላይ ያረጋል ደግሞ ይወስድ ነበር ይሄንን አይቷል ዳዊት ምንድነው ቆይ አሁን ቢወሰድብኝ የሚጎዳኝ ብሎ ቁጭ ብሎ ያሰላ ይመስለኛል ልጆቼ ናቸው ቢወሰድብኝ የሚጎዳው አይደለም ያለ ልጆች ኖር ያቃለሁ ሚስቶቼ ናቸው ቢወሰድብኝ የሚጎዳው ያለ እነሱም ኖር ያቃለሁ ወደፊትም ከኔ ቀድሞ ሊሞቱ ይችላሉ ብቻዬንም ልቀርቸ እሱ አይደለም ዋን ሲያወጣ ሲያወርድ ምን ሲል እና አዳም ጋር ሁሉ ሄደ ይመስለኛል እና ቃየር ጋር ሁሉ ሄደ ይመስለኛል እግዚአብሔር መንፈስ ሲወሰድበት ሰው ምንም ተራ እንደሚሆን ከነሱ ሁሉ ትምርት ያገኘ ሰው ነው እባክህ ቅዱስን መንፈስህን ከኔ አትውሰድብኝ ብሎ በእግዚአብሔር ፊት ሲለምን እናያለን ቁጥር 12 የማዳንህን ደስታ ስጠኝ ማለት አንተ ያዳንከው ሰው አንተ የታደከውና ምረት ያደረክለት ሰው እንደቆዘመ ዘው ይቀመጣል የሚል ቴዎሎጂ የለኝም ነው የሚለው መልሰህ እንደገና የራቀውን ደስታ ተሰጠዋል ስለዚህ እሱን ልክ አንተ ያዳንከው ሰው ምደስተውን ደስታ መልስልኝ እንደገና መስሎ ይነበረ ልክ ይሄ ዕብራውያን ምዕራፍ 11 ቁጥር 25 እና 26 ላይ ስለ ሙሴ ሲናገር የምነት አባቶችን ሲዘረዝር ዕብራውያን ጻፊ ስለ ሙሴ ሲናገር አንዱ የሙሴ ኳሊቲ ይላል ለጊዜው በኃጢያት ከመገኝ ደስታ ይልቅ ይላል አያችሁ ኃጢያት ለጊዜው ደስታ ይሰጣል ይሄ አይካድ ኃጢያት የሚባል አይደለም ኃጢያት ለጊዜው ደስታ ይሰጣል መጽሐፍ ነው የሚናገረው ለጊዜው በኃጢያት ከመገኝ ደስታ ይልቅ
የመረጠው ነገር ነበረው ብሎ የመረጠው ነገር ይነግራና ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ ምክንያቱም ብድራቱን ተቆረ ብሎ ስለተመለከተ ዳዊት አሁን እዚህ ጋር የማዳንህን ደስታ ስጠኝ ሲል አዎ ከበርሳቤ ጋር ባደረኩት እንትን ደስታ አግኝቻለሁ ግን ለጊዜው ይዞብኝ የመጣው መዘዝና ተደሰትኩ ያልኩት ነገር ሚዛን ላይ ሲቀመጥ ምንም አይገናኝ እውነተኛ ደስታ አንተ ሰውን ስታድነውና ምረስ ስታደርግለት ኤክስፒሪየንስ የሚያደርገው ደስታ ነው ሱኛው ደስታ እሱን ደስታ ባከመለስልኝ ይያለ ይጸልይና አያችሁ እውነተኛ ንስሐ በእግዚአብሔር ፊት ተቀባይነት ማግኘቱ የሚታወቀው ከሐዘን ወደ ሐዘን በመሄድ አይደለም ከሐዘን ወደ ደስታ በመምጣት ክብር ለእግዚአብሔር ይሁን በደንብ ስሙኝ ይሄን ሆን ብዬ ነው የምናገረው ለምንድን ነው ሆን ብለህ የምትናገረው ካላችሁኝ ንስሐ መግባት ማለት ቆዝሞ መቅረት የሚመስለው ሰው አለ እዛው ያሉ እዛው ተደቁሶ ዝንታለም በቃ ህይወትን በዛ መጨረስ የጄኒውን ሪፔንተንስ ወይንም የእውነተኛ ንስሐ ምልክት የሚመስላቸው ሰዎች ይኖራሉ እንደዚህ ያስተምር መጽሐፍ ቅዱስ በትክክል እግዚአብሔር ከተቀበለው ያንድን ሰው ንስሐና እግዚአብሔር ምረት ካደረገለት የማዳኑን ደስታ ነው የሚሰጠው ለዛ ሰው እሱን ስጠኝ ከዛስ አረጋግጣለሁ በቃ አረጋግጣለሁ ይሄ የሚደብተኝ ይሄ የሚጫጫነኝ ይሄ የሰራሁት ኃጢአት በዝርዝር ፊቴ ላይ መጥቶ ድቅን የሚለው ነገር የሚለቀኝ አንተ ምረት ካደረክልኝ ነው ምረት ስታደርግልኝ ደግሞ ማቀው በምንድን ከሐዘን ይልቅ መልሶ ደስታ እንደገና ሲያገኝ ከጸጸትና ከዛ ከግራ ከመጋባት ይልቅ ፎከስድ ሆኜ ነገ ብራይት ሆኖ ሲታየኝ አንተ እንደታረከኝ አቃለሁ በእግዚአብሔር ፊት ለበደል ነው በደልና ላጠፋ ነው ጥፋት በእግዚአብሔር ፊት ንስሐ ስንገባ ይቀበለንም አይቀበለንም እሱ ነው የሚያቀው በሚል ድፍን ባለ አስተሳሰብ እድሜያችንን መፍጀት የለብንም መጽሐፍ ቅዱስ አረ ለምን ተጻፈል መስታወት እኮ ነው መጽሐፍ ቅዱስ ይሄው ዳዊት እንዲሆኖ ነበር ያለፈው ብሎ እኮ ነው የሚያሳየን ስለዚህ ከዚህ በየጊዜው ብርሃን ያገኘን በዛ ብርሃን መመላለስ መቻል አለብን የማዳንህን ደስታ ስጠኝ በእሽታ መንፈስ ደግፈኝ የእንቢታ መንፈስ ነበር ይሄንን ሁሉ ጣጣ ያመጣብኝ እኔ እኮ ማላቀውን ትዛዝ እኮ ጥሼ ምናምን እኮ አይደለም እማቀው ነው እኮ ነው የታስኩት በደንብ እማቀው ነው ከኔ እኮ አይጠበቅም ይሄ ያደረኩት ነገር አይዶ በፍጹም አይጠበቅም እሺ የመጀመሪያው ችግር ውስጥ ገባ ሁለተኛው ሶስተኛው ይያልኩ ሄድኩት እንዴት ትክክል ሊሆን ይችላል ትክክል ሊሆን አይችልም ያወቅ ባንዱ ላይ አንዱ ስለዚህ የእንቢታ መንፈስ ይዞኝ አንድ አመት ሄዶ ነበር ከአመት በኋላ የመጣው አንተ እውነት ልትምረኝ ከሆነ ልትገለኝ ከፈለክ እዛው ቦታ ላይ እኔን መግደል ትችል ነበር ምረት አርገህልኝ እውነትም አሁን በነብዩ ናታን ይሄንን ታሪኬን ፍንትው አርጋ የገለጥክልኝ ልትምረኝ ይቅርታ ልታደርግልኝ ከሆነ ይሄንን ነው መለምን ይለዋል ምን እንዲያደርግለት እግዚአብሔር በእሽታ መንፈስ ደግፈኝ ከታ መጣው ይሄን ጸሎት የእንቢታ መንፈስ ያሰቃየው ንጉስ ሳኦል እየመጣበት ነው እግዚአብሔር እድል የሰጠው ለዳዊትም ለናታ ለሳኦልም እኩል ነው እድል የሰጠው ለሁለቱም ነብይ ነው ላከላቸው ለሳኦል ሳሙኤል ላከ ለዳዊት ናታን ላከ ሁለቱም ነብይ ናቸው እንደውም የሳሙኤል ሰክሰሰር ናታን ነው የዳዊት ሰክሰሰር ደግሞ የሳኦል ሰክሰሰር ዳዊት ነው እኩል ነው ትሪት ያረጋቸው ማለት ለዳዊት መልአክ ልኮ ወይንም በልዩ መንገድ እግዚአብሔር ተገልጦለት ወይንም ጀስት ባየር ላይ አንድ አናውንስ አርጎ ምሪያለው አንተ ለነገሩ ጥሩ ሰው አንደበርክም ምሪያለው አይደለም ለሁለቱም ነብይ ነው ላከላች ሁለቱም ለተላኩት ነብዮች የሰጡት ምላሽ ነው ህይወታቸውን እንግዲህ የለየው ማለት የእንቢታ መንፈስ ሰውን የት ይዞት እንደሚሄድ ከሳኦል ተምሮ ዲዞቢዲየንስ ይው የሰው ትልቁ ጣላቱ ዲዞቢዲየንስ ይባላል አለመታዘዝ መቀመቅ ነው ሰውን ይዞ የሚሄደው ትንሽ ትመስላለች እግዚአብሔር የሚያዘን ነገር በጣም ትንሽ ትመስላለች ትንሽ ትልቅ የሚባል እግዚአብሔር ካለ አለ ነው በቃ ስለዚህ ከዛ ሰው የእንቢታ መንፈስ እንዴት እንዳሰቃየው ስለተማረ እግዚአብሔር ሆይ እኔ ለምንሃለሁ እንደዚህ ያልኩ ምን በእሽታ መንፈስ ደግፈኝ ካልገደልከኝ ካቆየኸኝ አሁን 3/4 ኖር ያለው በህይወቴ 1/4 ነው የቀረኝ ስለዚህ 25%ን ከዚህ በኋላ የቀረውን ህይወቴን ካቆየሁኝ እኔ ምለምንህ አንድ ነገር ነው ምን
በእሽታ መንፈስ በቃ አንተ ስትል እሺ የሚል ልብ ፍጠርልኝና አንተ በቃ እንደዚህ ግለቅ ህይወቴ ያለ በእግዚአብሔር ፊት ሲጸልይና ያለን ማረኝ ምና ብቻ አይደለም ከዚህስ በኋላ ነው ጸሎቱ አንዳራተኛውንስ እንዴት ልኑራት አያችሁ ሁነተኛ ንስሐ በእግዚአብሔር ፊት ተቀባይነት ሲያገኝ ነገ ጨለማ ሆኖ አይታየን በጭራሽ እግዚአብሔር ሰውን ምረስ ያደርግለት ምን አይነት ይሆናል መሰላችሁ ያ ሰው የተባለውን ኃጢያት የሰራ እስከማይመስል ድረስ ከዛ ድርጊቱ ጋር የማይተዋወቅ እስኪመስል ድረስ ሺፍት ያደርጋዋል እግዚአብሔር በቃ ያስረሳዋል ማለት ነው ያን ሰው እንደዚህ ነው እየጸለየ ያለው ዳዊት አድሰኝ በቃ አድሰኝ ከዚህ በኋላ እኔ ጋር የእንቢታ መንፈስ ባንዱ ላይ አንዱን ከፈር ለማድረግ ምናምን አይታሰብም አንተ ከደገፍከኝ እግዚአብሔር ደግሞ ፈቃደኛ ነው ይሄንን ለማድረግ ለዳዊት በደንብ ሊደግፈው ፈቃደኛ ነው እግዚአብሔር ምክንያቱም እድሉን እየተጠቀመበት ነው ነብዩ ናታንን አንተ አዋራጅ አንተ የሰው ምስጢር ዘርጋፊ ጥፋ ከዚህ አይደለም ያለው አጥንቱን የሰበረው እግዚአብሔር እንደሆነ አውቋል ኬዙን ከናታን ጋር አይደለም የሚያያይዘው ዳዊት ከእግዚአብሔር ጋር ነው የሚያያይዘው አንተ አይደለም አሁን ፊት የቆምከው አንተ አይደለም የምታዋራኝ እኔ አውቀዋለሁ እኔ ይሄን ድምጽ አውቀዋለሁ የረኛዬን ድምጽ አውቀዋለሁ እየሰነከለኝ ያለው ማን እንደሆነ አቃለሁ ልክ እኔ በጎቼ አንደኛው በግ ሲንቀሸቀሽ እግሩን ስንክል አድርጌ እኩል እንደማስከደው ከበጎቼ ጋር እንደዚህ ሆኜ ነበር እኔ በጣም መፋናን ጀምሬ ነበር ስለዚህ እየሰነከለኝ ያለው ማን እንደሆነ አቃለሁኝና ከሱ ጋር ጨርሳለሁ በቃ ይሄው ከሱ ጋር ይጨርሰው ጸሎት እንደዚህ የሚለው በእሽታ መንፈስ ደግፈኝ ቁጥር 13 እንደማርከኝም አቀው ምረት እንዳደረክልኝና እንደደመሰስከው ኃጢያቴ በቃ እስከማይታሰብ ድረስ እንደደመሰስከውና እንደ አዲስ ፍጥረት አዲስ ልብ ሰጠኝ አዲስ ህይወት በቃ የሚታዘዘው ልታደርገኝ እንደጨከንከማቀው አሁን ደግሞ ምልህን ስታደርግልኝ ነው ምን አንተ ከማርከኝ ለህግ ተላላፎች ለነቢጤዎች ማለቱ ነው ልክኔ አሁን ግንዲላ ተዛዞን ግንድስ ያረኩ እንደሄድኩኝ ከዚህም በኋላ ሚገነድስ ካየው ነው ከዚህም በኋላ ባለመታዘዝ ህይወት ውስጥ በአመጽ ህይወት ውስጥ የሚኖር ሰው ማንንም ይሁን ፋሚሊ የሚሆን ደጅም ያለ ሰው ማንንም ይሁን ካየሁኝ ያንተን ምህረት ከተለማመድኩ በኋላ ለሰው እንደዚህ ብዬ አስተምርልሃለሁ አለው ምን ብሎ ለህግ ተላላፎች መንገድህን አስተምራለሁ ኃጢያተኞችም ወደ አንተ ይመለሳሉ እኮ ማለት ወደኛ ህይወት ስናመጣው እኮ በጌታ ያልነበረበት ዘመን ነበር የጌታ ምህረት ተሰበከልን እጃችንን ሰጠን ከዛስ ምስክሮች ነው ይሆን እንደዚህ ሆናለው ነው የሚለው ዳዊት በቃ አንተ ከማርከኝና ይቅር ካልከኝ አንድ ሰው በአመጽ እየገሰገሰ ሲሄድ አለቀልህ ተሞታታለህ አይደለም እንምለው እንደሱ ቢሆንማ እኔ እንንድል እንዴት አገኘ ነበር ለህግ ተላላፊዎች ለሚያምጹ በአንተ ላይ ለሚያምጹ ለማይታዘዙ ሰዎች እኔ መልእክተኛ ሆነልሃለሁ ኃጢአተኞች ጋር ሄጄ ተመለሱ ግዴላችሁም እግዚአብሔር የሚምር ነው ላችኋለሁ በምን አወቅ ሲሉኝ የኔን ታሪክ ዝርግፍ አድርጌ ነግራችኋለሁ አያችሁ ከባድ ኤክስፒሪየንሱ ለሰን የሚያወጣ ሰው ነው ይሄ ሌላን ሰው አጽናናበታለሁ ያንተን ማህሪነት ያንተን ይቅርባይነት አውጅልሃለሁ ለሰው ሁሉ ሄጄ ለምን ያንተ ስትምረኝ እንደዛ ነው አመሆነው ነው እንደቆዘምኩ እንደዚህው አልቀርም እንዲሁ በቃ ሴትዮዋ እንዲያርክ ባልየውን እንዲያርክ የተወለደ ልጅ ሞቱ ከእስራኤል ላይ እንደዚህ አይነት ክብር እስኪ ጠፋ ድረስ ሼም አምጥቼ በመድሬ ላይ ምናም ብዬ ምዘረዝረውን ሁሉ ስተትና ድካም አንተ ከደመሰስከውና ካራክልኝ ለሌላ ሰው ማንንም አስተማሪ እስከማያስፈልግ ድረስ እኔ አለውልህ ይለዋል እግዚአብሔር ይሄንን አቅም የማገኘው ግን ለህግ ተላላፊዎች ፊት ለፊታቸው ቆሜ ያንተን ማህሪነት ኃጢያተኞችን እግዚአብሔር ይቅር ይላል የሚለውን የምናገረው ግን በትክክል አንተ ይሄን ካስወገድክልኝ በጌታ ዳግም የተወለደ ሰው ኮንፊደንሱ ቀላል ነው እንዴ ሲመሰክር ልክ ኢየሱስ ሲሰቀል ባይኑ ያየ እኮ ነው የሚመስለው አንዳንድ ሰው ሲመሰክር ጎዳና ላይ ምናምን አይታችኋል እንደው ሰውም እንደው እግዚአብሔር ይስጣ አይጠይቀንም እንጂ እኮ እንዳየ ሰው እኮ ነው ምን መሰከረው ስለናንተ በቀራኒዮ መስቀል ላይ ተሰቅሎ ተንጠልጥሎ ደሙን አፍስሶ ምናም ሲል የታየ ቢላ ሆነ አንድ ሰው መጥቶ እሱም አላየሁም ብለን ነው አይደለም እንቀጥለው እንጂ አይቻለሁ ባይኔ በብረቱ ማንንም ይለው ማንንም አይል ይሄን ኮንፊደንስ ከየታ መጣ ያ ሰው የእግዚአብሔር ይቅርታ ፔኔትሬት አድርጎ ስለገባ ነው አልቡ ውስጥ
داويت يجي نميزلي أنت ما رينجي من ما تترادر من تجاك اللهم هاتي هذا نوش فيت كم إخزابير مهارين أو بيجي سب كله كبر لقيت هايو يا ديس كده أنا ما نوش ما كدايت بلاي من لو نكر الله ماله يا هاتي هذي كرتار قت إني أنت بل باتشن بمن فسق دوس هم ما كاني نت إخزابير فكر سلا فسأس هي تصفى أسافر كماركين يندزين أمم قال وارا دايت بدا مكرمز الله ينو أنت نين مرات كاركلي هي هي زيهون نبلو ملك توجوني نقرأ على هك تلا لا فيوش من قدهن أستمر الله هذا أثنين يوم شو مدانته يملس عليه هونين يملس كني أرلا نارستور كادر ركى يهونت كملس كني بفي تو بوزيشن إلى راسين كاعين يهود بق كبعد أندامت بهيوته أسال فعله لك دوال تلم مهين ميكتل أول أثنين عامات كن نذى خالون أبي أنت مرهين يا لبقى تيجا وده ما كده سمعت عندك أدمو أديز ماري بافك هامت أنا يازم ماري كفلكه بقى مرهينج كبر لك زاويري هو ده زيارة قال لك زاويري زاري بقونت زيارة قال لك زاويري ونت هنيا ريبنتنس من ما تترى ترو تلك تحدثوا يا مدر وده بفي تو بوت عليه من ملس مالتنا كوريستوريشن تحدثوا مالتكو نبرة أرجع ويا بق أشيشة كذاس نستون ده كنا يبفي تو بوتا يملس على المال. نزيك هذا الركلين مرهني على المالاتنا. قدراس رارات. يا مداني تي عملك إخزابير هوي. كدم أدنين. يا مت أبتي مسلين يا ليا بقف في فسسة يا أوريودا. إزاي وتدرودا. سو اللي كلا كلا زا وتدرنا هيدول. سوكن سو سياس قد لو بات. أنت اللي تل الكرايم نيس الرابط. ناكن دزاينت دم مافسس مالت هو دايم روسي ملص كتشو بلو سيسبو انينين اندي اينت دم يافسس كوت بكالكوليشن سو دم يافسل اغزابير هوي يقرنين عند اراتنيا ادمي كدم طبقي بقى بتام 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 كبار نغر ني سراحوت يزانو لج موت يسو انتن نو بسو اجي لا يالا انتن نو يقربالني سن يقربالني واك كدم ادني اندبتهم بانت صدق تدستالنيج اياجو اغزابيرن صادقنت لماوجنا لمناغر لكن مولو بمولو مقبل نبربني هنن فرد كن بقى انت مهاري سلوهون علفكن توكن كذا بحالا انتن صادقنت باندبته مسكرالو بلو هنن يناغرال قطر 15 ابيتو كنفروتشن كفت افهم مسغاناهن يا ورا تلاقو جمال مالتنا كم فارونا أف؟ أياچو؟ إهم يدرس تام مزمور هذا لما إهم يهازن مزمور ينسى مزمور. أندامت نديت نداسالف كونينين جم ماكو. إيه كوي تابو كزماري كون؟ بكا كوا بعنا ونستو مدردر كجمارة كون نسا الله يالله كفو منفس ميلا كلت من آمن كوا عيد أسكرامي كزماري نوداي. أندامت هل زمر كوما؟ لمن من بيينو مزمرو؟ هذا هتبقى في تي ركني لبيني. يعني هذا إخزابير يكري بالي أي بالي إني بمنا كنبر علاقة بزاك هيدي هجي هجي راسو ندس أول تنقاي تاري مهون هلو يمسلي نبر ثلاب جمون نبر بكان دبتي إندمار كيني ما كوا على دايت إندمار كيني ما كوا أهونم بعنا ينانسيче مزمر كشال كنوا على كبر لإخزابيري هون أياچو ونتهي نار repentance الزوم الدقوس أدلهم ونتهي نار نسها تمنشكو موتات نو كبر لك زابيري هون موتات بقى تمنشكو موتات تمنشكان خالو تان الزوم كويت نمشالو بقى منشكو سكاو تان درس مالتنا زابير سكان زابير مرات كماركين جن بزينو ما قال مزور ميبال نكر كافي تفتون بار نالبات سووج رديت كزمرة كويه دايت من هذا منونونو يالو ليهون يشلان نين نان تجن التواوق قال لنا زابير هون لك مزمور مزم بلو بقنا أنستو مالت لكاس هذا اللهم مزمور هذا اللهم كفر بانك ساكس هذا اللهم لكاس مزمور لك مزمور كوستم لك مزمور كلبنو لك مزمور لك زابير مكرب مسواتنو نكمار كين ما كوب الزانو لنا أبيتو كفروتشين كفت لك هون لنسها كفروتشين ده تكفتوت لمسكان عندك تقبل هينيال بقى مرهينيال بيه بقى confidence لزمر اللي ما دانه لزمر إخزاب هير يمرال لنين انكوام مروينيال بيه لما استراد روهز بك أمي لزمر بمكرسي قبيتشي لزمر إين ما دركت اللي عنده
بتمرين تجير الله أنت بلو بقى زي بيرفيت هي لو تبهيو تندي متى يلمنا الله أفهم مسجانهن يا رجال أي مسلم بس تتوست بعلم التهزوس بدك عموست بهاتي عتوست يو تاچنن سرنا عينيو يا كان تكأيرو يا كان ألفو عندك أنا بقى زي بيرفيت أديز ماري يزن من كرب أي مسلم شلما ما تفون سجات ما تفون دنزازي علوت عم كزينة جروست مالت ما تفو عندن غزي ألفون كان ميستو سوو تشالو لما يكون نجار مالت نوبكا irreversible هونا درجتنا نجاروست لورا ساتشونس كي كاتو درس ليهوني شلالو سوو دايت كن ميستمرن من دون تقلج دن تني مياوري مثلاً يل دايت هونا نيزي مزمرلا دي إيش من هرجه هون إخزابيري كراي لينيم بلهم متساقك قوم من هو نهيهون من سرتهيهون يني ناتايم نميلو داي يني ناتايم إيهن ناركو ألبكاني إيهن دكمكو ألبكاني إيهن ناركو ألبكاني إيهن ناركو هيدكو إخزابيرن دتريتن دارا رجاني ناتايم نميلو داي لا كبي ملك تاني ثملا سالين إدل ساتي إدلون تاتكم كوبات ناخزابير كزاوس من أرجاني أو تاني ليلو يتن درد درن يال أي من دم أبراهام أي مريث لا يال لسه أنت من ألب أنت من ألب نيني ما قال له بدن ميل سولي نوريش قال زي قبائل ني دايت يبرر لتن أبراهام لما سايت نزيه قوم كوت داود إخزابير يمر الله تتراتارو إخزابير ندك أنا سون يحكم الله تتراتارو نمسكر نيجي يالا نمينا كروزي بوتالي نم بزمني أي شان لهم بفسم كزيوس لوتا ألتشلم كالكوب باچوچ الله ما وچنا الله ما تازازوچ دنززازي وچنا هاتي أتوچ إني جهين قاني قاني ميونا مسلينيم بيجي بتأم داون هوني እንደዚህ እግዚአብሔር በቃ መንጭቆ ያወጣኛል ብለ ያላሰብኳቸው ሲቹዌሽን ውስጥ ራሴን አገኘው በደም በቃሎ አንድ አይደለም ሁለት አይደለም በተደጋጋሚ እና ሳቷሽ መስክረስቲ እግዚአብሔር መንጭቆ አወጣ ካላችሁ እንክታርጎ መንጭቆ አውጥቶኛ ምን ያሷሽኛል እኔ ምን ማታረጉልኝ እኔ የሁነቱን ነው መናግራችሁ ሰንቲ ጊዜ መንጭቆ እግዚአብሔር አውጥቶኛል ክብር ለእግዚአብሔር ይሁን جلما هو نبي ماله تنو بكا جلما أي نبي بكا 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 نيم وانصار اللهم بكا أي كذي هيدا كار بكا بفسوم بيه قن زوري دمو زوني تبارك الله لجوجي الله شو ثقال الله شو لجوجي سيأتفهم نا من هروكين نا كونو ملهم روكونو نا إيه ما تيجالو نا زاونو ندي ما تيجالو نا نا شو سيدر ركوا يوم تزيلو يالو يالا كاسو ايروتم تمتم نو ميلو باچو در لجيروتم ميگرماچو بزاچو نو ميتمتا يالا كاسن اساچو نو ميتمتا بمنم مستن هون اگرو لاي تمتم كبر لا اغزابير يكون مرات الله مرات يفسال كاغزابير دج مرات يفسال داويت اندازي ني هونو بقى متني لهالو بقى اكره لاي تمتم لهالو انا كنفروچين كفت حافي مسغانان يا ورال قطر 16 مسواتن بتودس بسطهو نبر ايي سو بتام ميغرم سوو قطتا مياورو كساول جاي تيازا نغر نو مياور ساول بالمتازه سيوت است هونو نبي صامئيل متو فزميات فچالو تلاله بروچونا بگوچو گن ييچو هونو يترفوت ምንድን ነው ተወራውና ምሆኑ አይገናኝም ምንድን ነው ሲለው እኔ አይደለሁም ያስተረፈዋቸው ራሱ እኮ ነው ለመርቆስ አስቶ ናረታ ደማን ነው ህዝቡ ነው ያስተረፈዋል ውሸት በውሸት ላይ ውሸት ተመልከቱ ህዝቡ ነው ያስተረፈው ለምን እግዚአብሔር መስዋዕት ይወድ አይደል እንዴ ለእግዚአብሔር መስዋዕት ሊያቀርቡለት ነው አለ በመስዋዕት በኩል ሸውዶ ሊያልፍ ማለት ዳዊት በመስዋዕትም አንተ አትታለልም አቃለው በምን አወቅ ከመጀመሪያው ንጉስ ነው የተማርከው በጣም ስማርት ሰው ነው ካገኘው ነገር ሁሉ ለሰን የሚሰበስብ ታካላችሁ ካገኝ ከራሱም ከሰውም ከመንም ከወደቀውም ከተነሳውም ከምንም በጣም ተበበኛ ሰው ነው ዳይት
በጣም አስተዋይ ሰው ነው አስተውሎ ያደርግ ነበር ይላል መጽሐፍ ቅዱስ እና መጀመሪያው ንጉስ የገጠመው ችግር ምንድን ነው እግዚአብሔር መስዋዕት ካገኘ በቃ ሌላ ነገር አይፈልግም አንተ ደግሞ ተገለጥክና በሳሙኤል በኩል አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ መታዘዝ ከመስዋዕት ይበልጣል ኦርደር ስታሲዝ ሰምቻለሁ መታዘዝ ከመስዋዕት ይበልጣል ማለት ልክ ነው የመስዋዕት ስርዓት የሰጠዋችሁ እኔ ነኝ አልክ አንተ እግዚአብሔር መስዋዕት አቅርቡልኝ አልኩ እኔ ነኝ ግን ከመታዘዝ ቀጥሎ ነው እንጂ መስዋዕት የሚቀርበው መታዘዝ ኖረ አልኖረ አይ ዶንት ማይንድ እኔ መስዋዕትን ካገኘሁም ለአምላክ አይደለሁም ብለህ ለቀደመው ንጉስ ተናግረሃል ስለዚህ አሁን ከገባሁበት ማጥ ከዚህ አይነት አስጨናቂ ነገር ውስጥ ለመውጣት መስዋዕት ቢሆን የምትፈልገው ሞልቶኛል እኔ በግ ነው ላም ነው በሬ ነው የፈለከው ፍየል ነው የፈለከውን እንስሳ ሰውቼ ደሙን ፋፋፋፋ አድርጌ አፍስሼ መስዋዕቱን ማቅረብ ይችላል ወደ መቅደሱ አምጥቼ እሱን ግን እንደማትፈልግ ነው ያውቃለሁ አንተ የምትፈልገው መታዘዝ የመጀመሪያው ንጉስ ምን ሲያደረገው ይሄንን ነበር ስለዚህ ይሄም ገብቶኛል አለ ይሄ የዳዊት መረዳት አያችሁ አሁን ቴዎሎጂ ሲባል ወይንም ይሄ ስነ መለኮት አቋም የመረዳት አቋም ሲባል በጣም ሩቅ የሆነ ቋንቋ አርጋችሁ አታስቀምጡት በቃ የዳዊት መረዳት ይሄ ነበር አንተ መስዋዕትና መታዘዝ ፊት ቢቀርብልህ መታዘዝ ይቀደምልኝ ምን እንደምትል አቃለሁ በውቀት ነው የሚጸልየው በእግዚአብሔር ፊት በደንብ ስሙኝ በእግዚአብሔር ፊት በእውቀት በዝርዝር መጸለይ በጣም ያዋጣል በረከከ ስነል በፊቱ የእግዚአብሔር መንፈስ በሚያመጣቸው የእግዚአብሔር እውነቶች በነሱ ተንተርሶ በእግዚአብሔር ፊት ነገርን ማቅረብ ለነጻነት በጣም አዋጪ ነገር ነው ዝም ብሎ በልምድ የሚባለውን ነገር አይደለም ማለት ያለብን ልምድ በጣም ከባድ ነው ታቃላችሁ ምናልባት ከዚህ በፊት እዚህ ነገርያችሁ ከሆነ አላቅም ልምድ ከባድ እስር ቤት ነው የዛሬ 30 ዓመት ሁላችንም ወንደላጤና ሴተላጤዎችን ጓደኛሞች በሙሉ ማንንም ከመካከላችን ትዳር የመሰረተ የለም በጣም ያንግነን ሰዓትነን ከሰኞስ ከሰኞ ነው ቸርች ምን ሄደው ምክንያቱም ሌላ ስራ የለም በዛ በኋላ እኮ ነው እጭ ብለን سنናስበው ሰው ያምረናል ሰው ስላጩ አግባት ማለት እንደዛው ምን ኖር ሁሉ ይመስለን ነበር ጓደኛሞች ተሰብስበን ራሱ በቃ ማን ላይ እንደዛው ምን ኖር ነበር የሚመስለን ከለካ ሌላ ፍላጎት አለ ውስጣችን ከዛ ሁሉ ወደ መንገዱ ወደ ስራ ወደ ትምርቱ ወደ ተዳሮ ሲል ነው እንግዲህ ተለያየ ነው እና በዛን ጊዜ ቀድሞ ቸርች ደረሰ በመደዳ ወንበር ይዛል ለጓደኞቹ ማለት ነው ለሴቱ ለወንዱ ተናዘጋ ተቀምጣልኝ ተናዘጋ ይቀምጣል ብለን እንይዛለን ከዛ አንደርስ ነው ይመጣና ቀድመን ከመድረሳችን የተነሳ ፕሮግራሙ ላይ ጀመረ ስለዚህ ነይ ሲመጡ እኛ ታያለን እንሞላዋለን እንደዚህ ማለት አንደኛው አጓደኛችን መርካቶውላ አረፈደች እንተብቅ አረፈደች በዛልክ ፕሮግራም ተጀመረ መጣች ያላት ሳልች አሁን ተይዞልሻል ነይ መጣች ከዛ ቁጭ አለች እንከኔ አጠገብ ነው ተቀመጠች ቁጭ አለች ልክ እንደ ተቀመጠች እግዚአብሔር ስለዚህ ማዳ መሰግናለሁ ክብር ላንተ ይሁን በኢየሱስ ክርስቶስም አሜን በላቀና ስትል የምን ማዕድ አልኳት እኔ ነገረኛ ነኝ ከዚህ በፊትም ነገርያቸዋለሁ ነገረኛ ስለሆንኩ የምን ማዕድ አልኳት አድሚት እንደማረግ አሁን ለምዶብኝ ነው ለምግብ መጸልየውን ነው እዚያ ያልኩት እንደማለት ይሄም ማዕድ ነው አለች ምኑ ነው ማዕድ ይሄም ፕሮግራሙ ምን አይ እንደዚህማ ሸጉጂኝ መልላችሁ ነው ዳዊት በእግዚአብሔር ፊት ተንበርክኮ ሲጸልይ ዝርግፍ ሲያረግ ነፍስ ውስጥ ያለውን ነገር ዝም ብሎ የባጤ ቆጡ ነው የመጣለትን አይደለም በጣም በመረዳት ነው የሚጸልየው የእንቢታ መንፈስ ያሰቃየውን ሰውዬ ያስብና ወይ ጌታ ሆይ በእሽታ መንፈስ ደግፈኝ ቅዱስ መንፈስ ይወሰድበት ጠንቋይ ጠሪ የሆነውን የመጀመሪያውን ንጉስ ያስብና ወይ ቅዱስ መንፈስህን ከኔ አትወስድብኝ ባቦ ሰጡኝ አፉ ላይ የተወረወረ የመጣ እንደ ደጋን ዝም ብሎ እንዲህ የሚወረወር የተወጠረ የሚወረወር ቀስት አይደለም ለዳዊት ጸሎት ቆይታ በጣም ጥሩ ነው ቆይታ አሁን እኮ እቺ ህታችን ቆየት ብትልና ብትረጋጋ እኮ ከመርካቶ በሰላም ስለመጣህ ቸርች በሰላም ስለደረስኩ ወንድሞቼና ከቶጄ ጋር አንተን ላመልክ ስለሆነ ቃልህንም ለሰማ ስለሆነ አመሰግናለሁ ማለት ትችላለች
ማን ፋታ ሰጠ? ዳዊት በጣም የሚገርም ጸሎት ነው የሚጸልየው። በጣም ስፔሲፊክ የሆነች ጸሎት በእግዚአብሔር ፊት ይጸልያል። በቃ እቺን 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 ካረክ ምረህኛል እኔ አቃለሁ። አሁን ሰው እንኳን ተነስተ ቢለኝ አልሰማም። ለምን? አንተ ጋር ጨርሻለሁ። አንተ እንደማርከኝ አውቀው ሰው ከተቀበለኝ ተቀበለኝ። ያልተቀበለኝ እንደሆነስ እኔ ምን ልረዳው አልችልም። በቃ እኔ እንግዲህ ታዲያ አልሰቀል። አንተ መሞት አለብ ቢሉኝ ሲገለኝ ይግደለኝ እንጂ እግዚአብሔር ለምንድን ነው ራሴን መገለው ነው ማለት። ስትምረኝ ግን እነዚህ ምልክቶች ካሉ እኔ አቃለሁ። እንደው በእናታችሁ ስሙኝ፣ እግዚአብሔር ይቅር ይበለን ይቅር አይበለን። ሳያቁ መኖር እኮ በጣም እኮ ጨለማ ነው። ወሎት ጨለማ ነው በጣም። ደግሞ እንደዚህ አይነት ነገር ፊት ከሰጣችሁት የዛሬ 30 ምናምን አመት የሰራችሁትን ሁሉ ጎልጎሎ ያመጣ አንተ ይላችኋል። አይለ እንደዚህ አይነት ነገርማ ፊት መስጠት አያስፈልግም። በእግዚአብሔር ፊት ነገርን ጥንቅቅ አርጎ ጭርስ አርጎ መነሳት ነው ይሻላል። እዚህ ዳዊት እንደዚህ ጸልያል። መስዋዕትን ብትወድስ በሰጠሁ ነበር አለኝ ሞልቶኛል። እሱን አይደለም ገና አሁን አንተ የምትፈልገው። አንተ አሁን የምትፈልገው እኔን እንደገና አድሰህ የመታዘዝ ህይወት የቀረችኝን ዘመን እንኳን የመታዘዝ ህይወት እንዲኖረኝ ነው የምትፈልገው። እሱን ብትወድ ኖሮ እኔ በሰጠሁ ነበር። የሚቃጠለውን መስዋዕት ደስ ያሰኝህም። ለምን ደስ ቢያሰኝህ ኖሮ ሳኦልን ታልፈው ነበር። ምክንያቱም ለመስዋዕት የሚሆን እንስሳት አስተርፏል። አይ እንኳን አስተረፍክ፣ ለማንኛውም እኔ ፈጽመ አጥፋ ነበር ያልኩ ብታስተርፈውም ያው ለእኔው አይደል ለመልሶ ብሎ አልተቀበለውም እግዚአብሔር። ስለዚህ እሷን አቃለኋል። መረዳት በጣም በጣም ወሳኝ ነው። ቁጥር 17 ታዲያ እግዚአብሔር መስዋዕትን ካልሆነ የሚቀበለው ወይንም የሚወደው ምንድን ነው የሚፈልገው ሲባል ዳዊት ምን ይላል? የእግዚአብሔር መስዋዕት የተሰበረ መንፈስ ነው ይላል። አጥንቴ ሰበርክ ብሎ ነበር አይደለ? ስለ መንፈስ መሰበር ይናገራል። ምኑ ነው የተረፈው ዳዊት ነው ያልኩት። አጥንቱ ተሰብሯል፣ ስጋው ተሰብሯል፣ መንፈሱ ተሰብሯል፣ እንክትክቱ ነፍሱ እንክትክቱ እኮ ነው የወጣው ይሄ ሰው። እግዚአብሔር የእውነት በፊቱ እንክትክታቸው የወጣ ሰዎችን ያነሳቸው እንጂ ይሄ ቨርባል የሆነ ዝም ብሎ እንዲሁ ኃጢአት ነው የሰራሁት ኃጢአት ነው በቃ ታዲያ ምንድን ነው ግርግር መፍጠር? በቃ ኃጢአት ሰርቻለሁ በቃ እግዚአብሔር ይቅር ምን ታካብዳለህ የሚልን ሰው እኔ እግዚአብሔር ይወቅልን። እንደዚህ አይነት ትምህርት መጽሐፍ ቅዱስ አያስተምር። እንደዚህ አያስተምር መጽሐፍ ቅዱስ። አሁን ያለው ግን አካሄድ ግን እንደዛ እንደሆነ አውቃለሁ። ምን እንትን ትላለህ? ኃጢአት ነው ኃጢአት ነው በቃ አለክ። ራሱ ሲያወራው ራሱ ኃጢአት ነው። እና ዳዊት ጀጋ ሆኖ ነው እንደዚህ ተሰባብሬ ወደቅኩ የሚለው? አጥንቴ ተሰበረ፣ መንፈሴ ተሰበረ፣ በቃ ስብርብሬ ወጣ የሚለው እንጂ የእግዚአብሔር መስዋዕት የተሰበረ መንፈስ ነው። የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። ልብ ይሰበራል ይዋረዳል ይላል፣ መንፈስ ይሰበራል ይላል፣ አጥንት ይሰበራል ይላል። በቃ ይሄ ጄኒውን ሪፔንተንስ በጣም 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 ያስታውቃል። በእውነት በቃ ያስታውቃል። ቁጥር 18 አቤቱ በውዴታ ጽዮንን አሰማምራት የኢየሩሳሌምንም ቅጥሮች ስራ። ወዴት ነው የሚዘለው ዳዊት? አንተም ብቻ በደልኩ ብሎ የግል ኃጢአቱን ነው ንስሐ ሲገባ የነበረው። ሄዶ መጥቶ ደግሞ ጽዮን ኢየሩሳሌም ምንድን ነው የሚያወራው? ቅጥሮቹን ስራ፣ ጽዮንን አሰማምራት ምንድን ነው? ምን መሰላችሁ? ይሄ ሰው ንጉስ ነው፣ አገር እየመራ ያለ ሰው። የሰራሁ ስህተት ቢጠቅም እኔን ቢጎዳ እኔን የሚባል ነገር አይደለም የሰራሁት። እኔ የሰራሁት ጥፋት መዘዙ ለእኔ ፋሚሊ ብቻ አይደለም፣ የተጽዕኖ ክልሉ አገር ነው የሚሞላው። ዳዊት እንዲሆነ ሲባል ኢየሩሳሌም ናት አብራ የምትወድቀው፣ ጽዮን ናት አብራ ሼም ውስጥ የምትገባው። ይኸው አለመታዘዝና ኃጢአት ስህተት ምን እኔን ነው አይባልም፣ ይነካል። እያችሁ መርዝ ነው ኃጢአት፣ ይነካል፣ ይጋባል። ሬዲየሱ የት ድረስ እንደሚነካካ እንኳን እስከማታውቁ ድረስ ብዙ ነገሮችን ዳሜጅ ያደርጋል። የእኔ እንደዚህ መሆን አንድ ዳዊትን ብቻ አይደለም ችግር ውስጥ የከተተው፣ ፋሚሊን ችግር ውስጥ ከቷል። ይሄ ነገር አቃል አሁን ስንጨርስ እናየዋለን፣ ፋሚሊው ምን አይነት ሜስ ውስጥ እንደገባ በዚህ የዳዊት ድርጊት ፋሚሊን ነካክቷል። ፋሚሊን ብቻ አይደለም ከተማዬን ነካክቷል፣
ከተማ ብቻ አይደለም ኢየሩሳሌም ብቻ አይደለም the whole israel የመመራውን አገር ሁሉ ነው አፌክት የሚያደርገው የፈለገ ማንንም ላይደርስ አልደርስም ብትሉ በተሰብ ላይ ይደርሳል እናንተ ይሆናችሁ ባል የሚወስነው ውሳኔ ልጆች ካሉ ሚስት ካለች ሚስትና ልጆችን እንክት አርጎ ነው አፌክት የሚያደርገው የልጅ ልጆችን አፌክት ያደርጋል extended family ዘመድ ምናምን አክስት ምናምን በደንብ ነው አው አንገት መሰብር ነገር ከሆነ አንገት ሰባሪው ብዙ ነው በዙሪያችን ልክ አንገት ቀና የሚያደርግ ነገር ስናደርግ እንደዛው እንደሚደርስ ደስታና ስኬቱ ይሄም ልክ እንደዛ ነው ዳዊት አሁን ጽዮን ኢየሩሳሌም ይለው ይሄ ሼም እኮ የኔ ብቻ አይደለም የኔ ብቻ አይደለም ለምን እኔ ሀገር ነው መማረው አሁን እዚህ ውስጥ እኔ እንደ ዳዊት ሀገር አልመራ እንኳን ሀገር ቀርቶ ምን ልሆን ያንድ ሰው ህይወትስ መምራት አይደለም እንዴ ነው እኮ ድስት የለኝ ሚስት የለኝ ምናምን የሚል ሰው እንኳን ድስትም አይኖር ያንተ ሲሆን ያንቺ ሲሆን እኔ ሚስትም ድስትም አለኝ ድስትማ ማአት ለቴዲ ያቃለ ስለደስም እኔ አለኝ አንተ ነህ ያለህ እኔ የለኝም የሚል ሰው ቢኖር እንኳን ያንተ ሲሆን ያንድ ሰው ህይወት መምራትም እኮ ሪስፖንሲቢሊቲያችን ነው ከዛ ሲሰፋ ደግሞ አስቡት እንግዲህ ስለዚህ ዳዊት የሰራሁት ስራ እኔ ጋር ብቻ የሚቀር እንዳልሆነ ገብቶኛል ሪስቶሬሽን ካመጣ ያንዴ ዳዊት የእሴ ልጅ ዳዊት ላይፍ ላይ ብቻ አይደለም ምለምን በዚህ ነገር አፌክትድ የሆነውን እንዳለ the whole ኢየሩሳሌም ጽዮን እስራኤልም በሙሉ እንደገና እንድታድስ ለምንሃለሁ ብሎ እግዚአብሔር ፊት ሲጸልይና ያለ ወታም እግዚአብሔር ደግሞ ይሄንን አድርጓል ከሱ ቀጥሎ በተነሳው በንጉሱ በልጁ በሰለሞን ዘመን በጣም እኮ የሚገርም ፒክ ላይ ነው ደረሰችው እስራኤል ለምን እግዚአብሔር ለዳዊት ምረስል አደረጋለ እንጂ ኢየሩሳሌም ፈራርሳ ብዙ ነገሩ ተበለሻሽቶ ሊቀር ይችል ነበር ግን እግዚአብሔር አስቀድሞ ሁለተኛ ሳሙኤል ምዕራፍ 7 ላይ ለዳዊት ምን ብሎ ፕሮሚስ ገብቶለታል አንተ ቤት አሰራልኝም ልጅህ ግን ይሰራልኛል እዚህ ልጅ ሰለሞን ቤት ሰርቶ ሲጨርስ መቅደሱ ላይ የመጣ እግዚአብሔር መንፈስ ታቃላችሁ አይደል አገልጋዮች ማገልገል እስኪያቀታቸው ድረስ ሆኖ ነው የሚለው this is restoration ክብር ለእግዚአብሔር ይሁን ባክ ፕሊስ በቃ እኔ ባጠፋሁ ጥፋት የኢየሩሳሌም ቅጥር ፈርሶ ምናምን ማየት አልፈልግም ባክ ይሄንን አድርግልና ታዲያ ከዛ በኋላ ናቡከደነጾር መጥቶ ለምን አፈራረሷት ኢየሩሳሌምን እንደገና መጽ ውስጥ ገብተው ነው ዲስኦቢዲየንስ ነው ያንን ጣጣ ያመጣው ዳዊት ግን ፕሊስ ምህረትና ይቅርታ እዛ ድረስ እንዲሆን እለምናለሁ አለ የጽድቁንም መስዋዕት መባውንም የሚቃጠለውን መስዋዕት በወደድህ ጊዜ ኦርደር ነው የሚያወራው ተመልከቱ ስትፈልግ ነገርኛ ቀርብልሃል አሁን ግን እሱን እንደማትፈልግ አቃለዋል ኦርደሩ ገብቶኛል በፈለክ ሰዓት ጠይቀኝ አሁን የምትፈልገው መታዘዝ ነው ከኔ ህይወት ውስጥ እሺ እርዳኝና በሽታ መንፈስ ደግፈኝና ታዘዝሃል ኢንኬዝ አንድ ቀን ነገር አልፎ ነገር ተስተካክሎ መስዋዕት እንዲቀርብ ፈልጋለሁ ስትል እኛም እናቀዋለን ሰዓቱን የዛን ጊዜ ምን እናረጋለን እናቀርባለን የጽድቁን መስዋዕት ይላል መቼም በአዲስ ኪዳን ላለ ሰው ይሄ ቃል በጣም ነው የሚገባው ለእግዚአብሔር የቀረበ የጽድቅ መስዋዕት ምንድነው የጌታ ኢየሱስ ክርስቶስ ስራ ነው ክብር ለጌታ ይሁን ስለዚህ እኛም እናቀርበው የተለየ የጽድቅ መስዋዕት ለእግዚአብሔር የለንም ቀርቧል ኦልሬዲ ለእግዚአብሔር የጽድቅ መስዋዕት እንግዲህ እሱ እዛኛው ኪዳን ውስጥ ሆኖ እንኳን እንደዚህ አይነት ጸሎት ይጸልያል የጽድቁን መስዋዕት በወደድህ ጊዜ መባውንም የሚቃጠለውን መስዋዕት በወደድህ ጊዜ ያን ጊዜ በመሠዊያህ ላይ ፍሪዳዎችን ይሰዋሉ ንጉሥ ሳኦል ሚስ ያደረጋት እቺን ኦርደር ነበረ እኔ ግን እቺ ኦርደር ገብታኛለች ብሎ በእግዚአብሔር ፊት እንዲህ አይነት ንስሐ ሲገባ ነው የምናየው እና የንስሐው ዋናው ፖይንት ምንድን ነው ካላችሁኝ እኔ ኃጢአቴን አውቃለሁ በትክክል በፊት ንስሐ ገባለሁ ታረቀኝ እንደታረከኝና እንደማርከኝ ማቀው ግን እነዚህ ምልክቶች ሲኖሩ ነው በህይወቴ ብሎ በእግዚአብሔር ፊት አቀረበ እግዚአብሔር ይሄንን ልመናውን ሰምቶታል በደንብ አርጎ ሰምቶታል ኦሬዲ ነብዩ ናታን ነግሮታል እግዚአብሔር ኃጢአትህን አርቆልሃል ብሎ በደንብ ፕሮሚስ ገብቶለታል ሁለተኛ ሳሙኤል ላይ ልመለስና ትንሽ ነገር ብዬ ልጨርስ ሁለተኛ ሳሙኤል ምዕራፍ 12 ቁጥር 13 ላይ ናታንም ዳዊትን እግዚአብሔር ደግሞ ኃጢአትህን አርቆልሃል አትሞትም ይሄ በጣም ደስ የሚል ፕሮሚስ ነው ናታን ፊት
دايتم بخزابير فيت ندزي بلوس الله بلو باين غرنا ميهلا تنيا سامويل صحفي بمزمور رامس عند ليجن راسو دايت ندينا بر بخزابير في سبر بريو تاونا إز الله كتب بلو سلنا غرنا زهيدنا هون يتملسنا لنا هاتي أتهن عارق الله أتموت نجر جن مثل كالالج شين حساب أنس شات لج عرس بخزابير يكر كاله بخزابير مرت كادر رجع يعني بتسرع هاتي أت وهم تنان توينم كذي شيء صدق كعب فيت بتسرع هاتي أتنا بتسرع بتدرع على ما تعزز مكنيات يمي مت أن مزاز النات أعطى كونسيكنس سكيب ما رج ما له فايت شالم موي يتشالل ما يتشالل أي شالم عندنا مي شالو إخبار كاسو قدو كالتو قدس كالتو قدر فيس نمي درجو هي مالات إخبار التحرك أنا نو هي إخبار موتن أتموتم أتأتين عارك الله حال بلود نكركني لا لمن نكركن بقى هتأتون غرق الله دي يسمع عمل أتلو كي تبدل لو إخبار يكر كاله سو من دينو أي بالام سو ما ميرغونا كر كذي بحالكو يتأجل بدايت فاميلي لاي مالات ترو مثال لستاجو لوكاس إنجيل مرافعه سوستلاي هلتهم بديوش كي يسوس جون عبرت سكاميلا أرن ومبدينا شو كبرم سمع شو ومبدينا راسو بكا وانا بحاج مالتنا ومبدي ميا وانا بيت مالتنا عندو كاندو كاندو عندو كاندو انتن كاندو غنزو كاندو كاندو ومبت ميا راك ومبدي يبال كي يه روما منغست ومبدي نتا چون بما رغا كجا اغين توبا چون يسكلات موت تفردو با چون وكا قولني تسكال ازي لفرد متوال يسوس اندو ومبدي سلطة قطرنج ومبدي عدل اندو ومبدي ندو انجلينيا تقوترون اكزابير نينسيل تغيني اكزابير انت سادب يهاتي اتا تسرعي چل سيل سمانو هاتي اتا مسرعي مچل سمان بلاك اكزابير بچان يزي قطافينو وشتامنو انجلينيانو تلو بالو علبتنو يوالو السول لسكالنو نسوم لسكالنو تاك الله شو تاريخات شون اندينيو باتتوهنو انجي اكزابير لج بتوهنو رو تامر تسرعنو لتاچن انتا ترفن كفونا كرسينا كران دينا وكن تي انت زيكا وانا كون دوك دير نت فراموي ودزرف هنيا يجبنا لدرجه سوغنا يجبون بلو وغدنا يونغس سو ودكتا مزور بلو بانكس بلتاكس زاري كان يكاربغن نتونا اجابيري كربوتا لكرالا لو مدينو نيرو مانكس لكاكو اجابيري كركالا هنيا بلو نورد علو سكالو በእግዚአብሔር ፊት ንስሐ ገብተን ደመደም ነው ጨረስ ነው ከዚህ በኋላ በቃ በሽታ መንፈስ እግዚአብሔር ደግፎኝ በሰላም ነው ራለሁ ማለት ቀድሞ በነበረ አለመታዘዝና አመጽ ወይንም ኃጢያት ፌስ መደረግ ያለባቸውን አንዳንድ ነገሮች ልክ ይሄውን በደ ፌስ እንዳደረገው ፌስ ማድረግ ለነገደደን ይችላል የቱን የቱን አረ በእናታችሁ አታስጨንቁኝ እኔማ የቱን የቱንማ ሚል ዝርዝር ውስጥ ማልገባ እንዴህን አልገባ በቃ ሲመጣ ነው የሚያስታውቀው ንጉስ ዳዊት እግዚአብሔር ይቅር ብሎታል ነብዩ ናታን መስክሮለታል መዝሙር 51 ላይ እንክትክቱ ወጥቶ ተሰባብሮ በእግዚአብሔር ፊት ንስሐ ስለገባ እግዚአብሔር ተቀበለታል አዲስ መዝሙር እንደገና ካዘመርከኝ ምርህኛል ማለት ነው አለ ዘምሩል ዳዊት ከዛ በኋላ ዘምሩል በደንብ አርጎ ዘምሩል ከዛ በኋላ መዝሙሮች ማየት ይችላል ታዲያ ይሄ ሁሉ ከሆነለት በኋላ ለምንድነው ነገር ግን የሚለው ምንድነው እሺ ነገር ግን ራሱ ነገር ግን በዚህ ነገር ለእግዚአብሔር ጠላቶች تالاك يسدب عين مكنات عدر قهلنا سلزي دقمو يتولد الليج فزقمي وتالالو هي بيشار الله ودوها لام اللس بلاتشو بتملكاتو قطر عصر سلزيه ما قال لهين يالنا يكيت عيني أوريوم ميست كأن لانت ميست هونزن وسدها لنا لزال عالم كبيت سيف عيرك لمن هي بقى فيس متارا قونا قرنوان سيف أو من اين السيف متا كتالي أيو سيتوش نيول لدو دايت إيه راسو ليلا كوسو نونغ دي ببيتوست ليلا كوسو أهون عند واند كان ديت ميست سوس لجوش والدو سينور إن كهولت ميستوش هولت زي سوس تزا والدو سينور يهولت تم لايف تماسا ساينو لتلو جات جلو ليهو نايش اللمي ليهو نايش اللمي فيسي در رقال لك بالي يو فيسي ميارا غاچو نغرو چالو
ሁለት ፋሚሊ ነው እየመረ ያለ ሚስቶች ፌስ የሚያደርጉት ነገር አለ ልጆች ፌስ የሚያደርጉት ነገር አለ እሷ እኮ በእናትም በአባትም ነች እሱ እኮ በአባት ነው ይመጣል ወርስ የወርስ ጣጣ ይመጣል ፌስ ይደረጋል አንድ ቀን የተፈጠረ ፕሮብሌም ማለት ነው ይሄንን ሁሉ ነገር እንግዲህ የሚያቃውስ ስለዚህ ከተለያዩ ሚስቶች ልጆች ወልዶ የመጀመሪያው ልጁ አምኖን ይባላል ከዛስ ማርም የምትባል ሴት ልጅ ወልዶ ከዛስ አቤሴሎም የሚባል ደሞ ወልዶ ከዛስ ሰለሞን የሚባል ወልዶ ከአዶንያስ የሚባል ወልዶ ወልዷል እንግዲህ ከየሴቶቹ ወልዶ አንዳንዶቹ ሁለት ሶስት ወልደውለት በቁጥር እንደውም ወደ 19 ምናምን ይጣጋሉ አሁን የዳዊት ልጆች ከዝንት ሚስት ሜቢ ከአምስት ወይ ከስድስት እነሱ መካከል ታዲያ ሰላም ነበር እንዴት ነው ሰላም የሚሆን ተበጣበጡ ተጨራረሱ እንጂ የገዛ ልጁ የመጀመሪያ ልጁ የበኩር ልጁ የገዛ ሴት ልጁ ነው የዳዊትን ሴት ልጅ ወደዳት ይላል ይሄ ፍቅር አይደለም ይሄ በሽታ ነው እንዴ አይነት ፍቅር የለም ወደዳት ይላል ከዛስ እንዴት አርጎ እንደሚያስነውራትና ክብረን ጽናውን እንደሚወስድ ቁጭ ብሎ ያሰበ ከሳ ይላል ተመልከቱ መርዝ እንግዲህ በተሰብ ውስጥ ሲመጣበት ማለት እግዚአብሔር ታርቆት አይደለም ታርቆታል እግዚአብሔር እግዚአብሔር ታረቀው ማለት በፋሚሊ ውስጥ እንደዚህ አይነት ሜስ እንደዚህ አይነት ፌስ ያረጋ ማለት አይደለም እግዚአብሔር እንዱን ነገር ፊክስ ሊያረጋ ይችላልም ይችላል ካረገ እሰይ ካላረገስ እንጋፈጣለን የገዛ ልጁ ወደዳት ምን አይነት ነገር እንደሚሰማው አስቡ ዳይ ከዛስ ከሳ ከዝኑ መጣ ምን ሆነ ነው ከሳው አንተ የንጉስ ልጅ አይደለም እንዴ ያለ የንጉስ ልጅ ያለው ነው እንኳን ይበላል ይጣጣል አንተ ደግሞ የንጉስ ልጅ ሆነ እንደዚህ ምዝከሰው ምን ሆነ ነው ሲለው ለከዝን ያው ይወራል አይደለም አረ በእናት አንድ ነገር ገጥሞኝ ነው ምን ሆንክ ተማረን ወደድኳት እጂ እት አው ያ በሰለም እት አያችሁ በእናት አይገናኙ በአባት ነው ሁለቱም ማር ዳዊት አቤሴሎም ዳዊት ማን ነው ይሄ ደግሞ የመጀመሪያው ልጅ አምኖን ዳዊት ነው የሚባሉት እንጂ እናት ጋር የሚገናኙት አቤሴሎም እና ትዕማር ናቸው ይሄ አምኖን ከሌላ ሴት ነው የሚወለደው እህትን ወደድካት አዎ ኦኬ እና ለዚህ ነው እንደዚህ ከሳው አዎ ምን ላድርግ እኔ ዘዴ እነግርሃለሁ እኔ ይሄ ከዝኑ የመከረው ምክር ዛሬ እንኳን የለም እንደዚህ አይነት ምክር በጣም አደገኛ ሰውዬ እንዴ አይነት ምክር ይወለ እንዴ ታረጋል አመመኝ ትላልህ አለ ኦፍ ኮርስ አመታል ከባድ በሽታ ይዞታል ልጅ አመመኝ ትላልህ አለ እሺ እንዴ አይነት ምክር አይገርም መርካቶ አለው እንደዛ አይነት ምክር አመመኝ ትላልህ አለ እሺ ከዛ ጓዳ ገብተ ጥቅልል ብለ ተተኛለ እሺ ከዛ ለዳይት መልክ ትልቅበታለ እሺ እህቴ ተእማር ታስታመኝ ትላልህ አይጨክንብህ እጂና ወንድምሽ ነው አስታሚው እሺ ከዛ ተመጣለች እንጎቻ ለውሽና እንደዚህ ጋግሪና ስጪ ተለታለሽ እዛኛው ክፍል ሆነ ሰጥ ነው ነው ውስጥ ግቢና ስጪ ተለታ አ ከዛ ይለኛል እንዴ ከዛ ተላላ አንተ ገባኝ ብሎ አደረገው ይሄ ከዛስ ከወደዳት ይልቅ ጠላት ይላል ተመልከቱ ቀውሱን ቤት ውስጥ እንግዲህ መጣው እንኳን ከወደዳት ይልቅ ጠላ ድሮን ፍቅር አይደለም ይሄ እንደዚህ አይነት ፍቅር የለም ስሙ ፍቅር ተባለ ወደዳት ተባለ እንጂ እንደዚህ አይነት ፍቅር አይደለም ከዛ ምን ሆነ? ኦኬ ከዚህ በኋላ እንግዲህ እንደዚህ ነው ማደርገው አላት። ምን ውጪ ከዚህ ቤት? አስነውራኝ እንዴት ነው ሞተው? በቃ ማቀልሽ ነገር የለም። በእስራኤል አንዲት ልጅ አገረ ድግልናውን አጣች ማለት እንደዛሬው ዘመን ምናምን እንዳይመስላል። በጣም ከባድ ቀውስ ነው የገጠማል። ይሄንን ሼም ማን ይሰማል? በእናትም በአባትም ወንድሞ የሆነ አቤሴሎም ሰማ። ወንድሜ እህቴን እንደዚህ አረጋት? አዎ አሳየዋለሁ አለ። ሲዝት ቆየ። ድግስ ደገሰ በጎች ምናምን የሚያሸልምበት ቀን ነበር ዳዊትን ኢንቫይት አደረገው ዳዊት አልችልም አለ አንተ ካልቻልክ የመጀመሪያ ልጅህን ላከልኝ አንተ ነው እኩሉ ይምጣ ነው ተንኮልኩ ማ አምኖን እሺ ይምጣ እኔ የሚገርማችሁ ትዕማርን ሲያስነውራት የገዛ ልጁ ዳዊት አልሰማም ሰምቷል ታዲያ እንዴት ኢንተርፌር አያረግም በምን ሞራል አሁን አምኖንን ቀጥታ አስጠርቶ አተ ባለጌ እንደዚህ ይደረጋል ስለው አንተ የኦሪዮ ሚስት እንደዚህ ያላደረከ ይለዋል እንዴው እንዳላስገደልኩም አንተ ባልየውን አላስገደልክ አናቀም እግዚአብሔር አልማረውም ወይ እግዚአብሔር ምሮታል ሰው ግን እግዚአብሔር አይደል
አሁን አንዱ ስቃያችን እግዚአብሔር የሚያዘብን ይመስልናል ሰው ሲይዝብን ኖ በእውነት በእግዚአብሔር ፊት ንስሐ የገባ ሰው እግዚአብሔር ኃጢአቱን አይዝበት ሰው ስለያዘብኝ አልሰቃይም እኔ ቢምረኝ ደስ ይለኛል እንደ ቀድሞ ሃርመኒ ቢኖር ከሰዎች ጋር ስኖር ባጠፋው ጥፋት ተረስቶልኝ ምናምን አክሴፕት ቢያደርጉኝ ደስ ይላል ተቀበሉኝስ እንደሆነ ፌስ አረጋዋለሁ በቃ እንጂ በእነሱ ላይ ክፉ ያሰራው እንደገና ሌላ አለመታዘዝና ሌላ አመጽ ውስጥ አልገባም አቤሴሎም ገደለው አምኖን ከዛስ አቤሴሎም ራሱ ዳዊትን ከተመው ጦርነት ልጃችሁ ጦርነት ሲገጥማችሁ አስቡ ምን አይነት ስሜት እንደሚሰማ አሶጣው ከኢየሩሳሌም ዳዊትን ሸሸ ይላል ዳዊት ተመልሶ የዋሻ ህይወት ተመልሶ የጫካ ተመልሶ የመሸሽ ህይወት ውስጥ ከተተው ማ የገዛ ልጅ አቤሴሎም እኔ ነኝ ምነክሰው ወጣ ከዚህ ከተማ አለ ሸሽቶ ወጣ ከዛስ ጦርነትን ንግጠማሉ እነ ኢዮአብ ጀነራሎቹ የጦር አላፊዎቹ እንዴ እኛን ገለዋለን አሉ ለነፍሱ ለሁለት ልትልትል ተሰቃየ በቃ ዳዊት ለምን ልጁ ነው አቤሴሎም ልጁ ነው የሚወደው ልጁ ነው ከዛ ጦርነትን ንውጣ ተባለ በቃ እሺ ንውጣ በቃ ይዋጣልን አለ አቤሴሎም ይዋጣልን አዎ እሺ ከዛ ዳዊትም ወጣ አንተ አትወጣም እዚህ ተቀመጣል እኛ ሄደን እንዋጋለን ልክ ጦርነቱን ሊዋጉ ትጥቅና ስንቅ ምናም ተዘጋጅተው ሊወጡ ሲሉ ምን ይላል ዳዊት ልጄን አቤሴሎምን አደራ ሊገለው እኮ ነው የተነሳው እንዴት አይነት አጣብቂኝ ውስጥ እንደገባ ታውቃላችሁ ልጄን አቤሴሎምን አደራ ተዋጉ ትለናል እንደገና ደግሞ ልጄን አቤሴሎምን አደራ ምንድነው አንተ ሰውዬ ልጁ ነው አቤሴሎም ተገደለ በጦርነት ውስጥ አዶንያስ ተነሳ ከሌላ ሴት ነው የሚወለደው ደግሞ እኔ ነኝ የምነክሰው ሰለሞን በእጃዙር አስገደለው ተገዳደሉ እግዚአብሔር ይቅር ስላላለው ነው አይደለም እግዚአብሔር ነግሮታል ከቤትህ ሰይፍ አይጠፋ ስለዚህ ትናንትና በነበረ አለመታዘዝና ከእግዚአብሔር መስመር መውጣት ፌስ የምናረጋቸው ነገሮች ካሉ ፌስ እያረግን ነው የምንቀጥለው እግዚአብሔር ግን ይቅርታ አምላክ እግዚአብሔር የምሕረት አምላክ ስለዚህ ከሱ ጋር መታረቅ ዋና ነገር ነው ሰዎችም እግዚአብሔር ረድቷቸው ከታረቁንና ከተቀበሉን እንሰየው ካልተቀበሉን ግን ፌስ ነው የሚደረገው በቃ ግን አንድ ቀን አለ ክብር ለእግዚአብሔር ይሁን እንባ ሁሉ ካይን የሚታበስበት ክብር ለእግዚአብሔር ይሁን ሀዘን የሌለበት ለቅሶ የሌለበት ጩኸትና ዋይታ የሌለበት የሚበሰብሰው የማይበሰብሰውን የሚለብስበት ቀን ግን ይመጣል እዛን ጊዜ እንገላገላለን ክብር ለእግዚአብሔር ይሁን እግዚአብሔር መሐሪ ነው እግዚአብሔር ቸር ነው እግዚአብሔር ይቅር ባይ ነው ሰዎች ግን ባይቀበሉንና ይቅር ባይሉን እየተጋፈጠን እንኖራለን እንጸልይና እንጨርስ